ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ። ከዚህ ከአገር እንግሊዝ አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። አብራችሁን ቆዩ። በቅድሚያም ርዕሶቹን፣ በጎንደር አምስት ግንባሮች ከባድ ውጊያ እየተካሄደ መሆኑ ተገለጠ። ህወሓት ይቅርታ ጠየቀ። ግንቦት በዓል በአዋጅ ተሰረዘ። የፕሬዝዳንት ጌታቸው ጠባቂዎችም ተቀየሩ። ኦነግ ሸኔ ንጹሃን ዜጎችን ማገቱ ታወቀ። በጋምቤላ ታጣቂዎች ከፍተኛ ጉዳት በንጹሃን ላይ አደረሱ። የመገናኛ ዘዴዎች እንዲጠለፉ ረቂቅ አዋጅ ተዘጋጀ ለፓርላማው። የባሌ እስልምና እምነት ተከታዮችም ታላቅ ታሪክ ሰሩ። እውቁ ሳይንቲስት ማረፋቸው ተገለጠ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በቅድሚያም ከፋኖቹ ተጋጥሎ በደቡብ ጎንደር በአምስት ግንባሮች ከባድ ውጊያ እየተካሄደ መሆኑ ተገለጠ። በአሁኑ ሰዓት ጠንካራ የፋኖ ይዞታዎች ከሚባሉት አንዱ በሆነው ደቡብ ጎንደር ነው። ዛሬ በማለዳ ከአምስት ሰዓት ሌሊቱ ጀምሮ ከፍተኛ ውጊያ እየተካሄዱ ነው። በተለያዩ የጦር ግንባሮች የመጀመሪያው ደረጃ በደብረ ታቦር ከተማ ማሳደሪያ ማርያም አቅጣጫ ገና መጫወቻ ላይ ታላቅ ተጋድሎ እየተፈጸመ መሆኑ ነው የተገለጠው። ሁለተኛው ከጭስ አባይ በወንቅሽት አይሰድ ማርያም ትምሬ ታምሪ አቦ ግንባር ሲሆን በሶስተኛ ደረጃ አንዳቤት አቅጣጫ በቅሎ ፍለጋ ግንባር ተሰልፈውበታል። በአራተኛ ደረጃ በእስቴ ማርያም እና ጅብ አስራ ግንባር፣ አምስተኛ ከደራ አርብ ገበያ ልጫ ግንባር ላይ በተለያዩ ማሳደሪያ ማርያም እንደዚሁም በኩልና ገና መጫወቻ ግንባር ያለው ውጊያው በማለዳው ከፍተኛ የሆነ ሰብአዊና ቁሳዊ ጉዳቶች መድረሳቸው ነው የተገለጸው። በቦታው ሽፋን ከከፍተኛ ቦታ የሸፈነው ሽፋን የተሰጠ በተባለው ውጊያም የደረሰው ሰብአዊና ቁሳዊ ጉዳቶች እጅግ ከፍተኛ መሆናቸውን እየተገለጸ የሚገኘው ፋኖ በአንድነትና በጋራ ሆነው ትግላቸውን አጠናክረው የቀጠሉበት ይህ ውጊያ ውጤታማ መሆኑም ተገልጧል። ወደ ቡሬም ስናመራ በቡሬ ዙሪያ የዳርቋ በሚባል አካባቢ ላይ ማታ ሶስት ምሽጎች አዘጋጅተዋል ፋኖች ላይ ጉዳት ለማድረስ ተብሏል። ይሁን እንጂ በእነዚህ ቦታዎች ላይ ደረቋ ጣና ጣቢያ ላይ፣ ደረቋ በሬ ገበያ ላይ፣ ደረቋ ሙልገነት መሰናዶ ትምህርት ቤት ላይ፣ ደረቋ የገበያው ኃይል በጠዋቱ አደባይ በሚያሳዝን ሁኔታ ከፍተኛ ምሽግ እየቆፈረ ቢሆንም ይሁን እንጂ ፋኖቹ በጠላት ላይ የተወሰዱትን እና እየተከናወኑ የሚገኙት ላይ እርምጃ ለመውሰድ ዝግጅታቸውን አጠናቅረው መረጃውም የደረሳቸው መሆኑም ተገልጿል። በሌላም በኩል በዚሁ በፋኖች በኩል እየተደረጉ ያሉ ትንቅንቆች አሁንም የቀጠሉ ሲሆን በተለይም 11 ሰዓት ጀምሮ በሻለቃ ጸዳሉ ደሴ የሚመራው የጀነራል ነጋ ክፍለ ጦር ጣና ገላዲዮስ እና በጌምድር ብርግዶች እና በሻለቃ ኢንጂነር ማንችሎት የሚመራው አንደኛ ክፍለ ጦር በጥምር በደራ ወረዳ በአይሳድ ማርያም ታምሪ አቦ ንግስ አዜብ እንጦጦ ደጋ እና ወፍ አርግፍ በሚገኙ ተራራማ ቦታዎች ላይ ውጊያ እየተከናወነ ሲሆን መከላከያ ከፍተኛ ሽንፈት ተከናንቧል። ከፍተኛ ሙትና ቁስለኛም ሆኖበታል። ብዙዎቹም ትጥቃቸውን እያስረከቡ ለፋኖች እጃቸውን እየሰጡ መሆኑም ተገልጿል። በተለያዩ ቦታዎች ላይ አሁንም ትንቅንቁ ቀጥሏል። ይሁን እንጂ በተደጋጋሚ ጊዜያቶች እየተፈጸሙ ያሉትን ጦርነቶች አሁንም የአብይ አህመድ ካቢኔ መሳን አቅቶት ወዲህ ወዳ ሲሯሯጥ ነው እየተስተዋለ የሚገኘው። ብርሃኑ ጁላ ዛሬም ጭንቅ ውስጥ መግባቱ ታውቋል። ከፍተኛ ቁጥር ያላቸው የመከላከያ ኃይሎች ዛሬም ጭምር ፋኖን እየተቀላቀሉ እጃቸውን እየሰጡ ነው የሚገኙት። ከመሞት ይሻለናል ብለዋል ብዙዎቹ። በደጋ ዳጋ ዳሞትም እንደዚሁ የአገዛዙ ሞርተር ተኳሽ 17 የሰራዊቱ አባላት ላይ በሞርተሮቹን በማቃጠል አንድ አማራና አንድ ኦሮሞ ልጆች ከነሙሉ ትጥቃቸው ይዞ ገብተዋል። በተለይም ጦር በአንተነህ ክፍለ ጦር በሰላም መቀላቀላቸው ነው የታወቁት። እነዚሁ ክህደት ፈጽሞብኛል ይላል መከላከያ በተደጋጋሚ ጊዜያት። ይሁን እንጂ እያደረግን ያለነው
ጦርነት ልክ ፍትሐዊም አይደለም ብለዋል። በተለይም በደጋዳገሞት እጃቸውን በሰጡበት ጊዜ ከነሞርተራቸው ክፍለ ጦሩ ደማቅ አቀባበል እንዳደረገላቸውም ተገልጧል። በጎጃም ጎዛምን ወረዳም ልዩ ስሙ የበቆላት በተባለው ስፍራ ከባድ ትንቅንቅ እየተደረገ መሆኑም መረጃዎቹ እየገለጹ ነው የሚገኙት። በየአካባቢው አማኑኤል ቤተክርስቲያን ምሽግ በማድረግ ፋኖች አሉበት ወደተባለው ገደላማ ቢኤምን ጨምሮ ከባድ መሳሪያዎችን በህብረተሰቡ ላይ እያዘነበ መሆኑም ታውቋል። የበቆላ ከተማ ነዋሪዎችም የከባድ መሳሪያውን ጥቃት በመሸሽም ከተማዋን ለቀው እየወጡ እንደሚገኙ ምንጮቹ አያይዘው ገልጸዋል። በአካባቢው ነጋሪትና የኩብራ ቀበሌ ላይ ፋኖን ትደግፋላችሁ የተባሉ 11 ንጹሐንም በግፍ ከቤታቸው እየወጡ መረሸናቸውንም ምንጮቹ ገልጸዋል። ከሟቾችና ዝምድና አላቸው የተባሉት አርሶ አደሮችም ከነ ልጆቻቸው ታፍነው መወሰዳቸውም ነው የታወቀው። በሰራዊቱ በምስራቅ ጎጃምም ላይ እንደዚሁ የቦቀላ አካባቢ በተለይም አማኑኤል ቤተክርስቲያን እና አርባ አደባባይ ተራራ እንደ ምሽግ በመጠቀም ቢኤም ጨምሮ ከባድ መሳሪያዎችን ወደ ህዝቡ እየተኮሰ እንዳለም ታውቋል። ቀጠናው ሙሉ በሙሉ ተረባርቦ መቋጨት ይጠበቅበታል ነው የተባለው። ከዚህ በኋላ የሚደረጉ ውጊያዎች ላይ ትንቅንቁን ከመቀጠል በዘለለ እርምጃውን አጠናክሮ እየቀጠለ መሆኑ ነው የተገለጠው። በፋኖች በኩል በተለይም በጎጃም በወሎ በሸዋና እንደዚሁም በጎጃም በኩል ያሉ ፋኖች በጋራ እየተናበቡ የሚወስዱት እርምጃ አብይ አህመድ ካቢኔን እጅግ አስደንግጦታል። በሌላም በኩል እያሰለጠነ የሚልካቸውም ጭምር ሳይቀሩ በአሁኑ ሰዓት ፋኖን በመቀላቀል እጃቸውን በመስጠት ያለው እንቅስቃሴ እጅግ ቁጥሩ በመጀመሩ ብርሃኑ ጁላ ድንጋጤ ውስጥ ገብቷል። መከላከያም እየሰጡ ያለው መግለጫ በዚሁ በአማራ ክልል የሚገኙትም አሁን መንግስት ሰራተኛው ጭምር ሳይቀር እኛ ደሞዝ እየከፈን ነው፣ መልሶ እኛን እይወጋናል እያሉ ነው ያሉት የጦር ጀነራሎቹ። ግን ሰሚ የለም። አሁንም ትንቅንቁ ቀጥሏል። ወደ ሌላው ዘገባችን ስናመራ የኦነግ ሸኔ ኃይልም በተለይም በብልጽግና ሸኔ ታግተው እየተወሰዱ በርካታዎች እንደሆኑ ነው የተገለጸው። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን ከትላንትና በስቲያም ነው በኦሮሚያ ክልል ሰሜን ሸዋ ዞን ዋጭሌ ወረዳ ሙከ ጡሪ ከተማ መግቢያ ላይ 29 አማሮችን አፍኖ መውሰዱን በስፍራ የሚገኙ ምንጮች ተናግረዋል። አማጺ ቡድኑ እገታውን የፈጸመው ከቀኑ 11 ሰዓት አካባቢ በከተማው መግቢያ ልዩ ስሙ ጃቴ ከተባለው ቦታ እንደሆነም ነው መረጃው የሚጠቁመው። ታፍነው የተወሰዱት ሰዎች መነሻቸውን አዲስ አበባ ባደረጉ ሁለት በተለምዶ አባዱላ ተብለው በሚጠሩ የህዝብ ማመላለሻ ተሽከርካሪዎች እንዲሁም በሶስት ሲሮን ትራክ በአንድ ኤፍኤስአር እና በአንድ የቤት አውቶሞቢል ተሳፍረው የነበሩ እንደሆኑ ነው አማጾቹ ተሽከርካሪዎቹ ባሉበት ተዋተባቸውም እንደሄዱ መረዳት ተችለዋል። ከተሳፋሪዎቹ ተጓዦቹ መካከል ሁለቱ ሰዎች ማምለጣቸውን የገለጡት የአይን ማኞች፣ ቀሪዎቹ ደግሞ ይህ ዜና እስከተጠናቀረበት ጊዜ ድረስ በቡድን እገታ ስር እንደሚገኙ ነው የተገለጸው። የአብይ አህመድ ካቢኔ ዛሬም ጭምር ስለነዚህ ጉዳት ለሚደርስባቸው ሰዎች አንዳችም የሚለው ነገር የለም። ጌታቸው ረዳ እንደዚሁም የህወሓት ሰዎች አሁን እየተደረገ ባለው እንቅስቃሴ ላይ ስጋት ስለገባቸው የጌታቸው ረዳ አጃቢዎችም መቀየራቸው ተገለጠ። የፌዴራል መንግስቱ ለትግራይ ክልላዊ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ አዳዲስ ጠባቂዎች እንዲመደብላቸው ዘ ጆርናሊስት ከታማኝ ምንጮቹም ገልጧል። የጌታቸው ረዳ አጃቢዎች መቀየር በህወሓትና ጊዜያዊ አስተዳደሩ መካከል ያለውን የሰፋ ልዩነት ያሳያልም ነው የተባለው። ምንጮቹ እንደገለጹት ከሆነ ነባሩ ህወሓት ከሚባለው እና እርስ በራሳቸው ከሚመሩ ጊዜያዊ አስተዳደር መካከል ያለው ልዩነት ከፕሬዝዳንቱ ላይ የደህንነት ስጋት ሳይፈጥር እንዳልቀረም ተገልጿል። የህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል በቅርቡ በመቀሌ ከተማ ለመገናኛ ብዙሃን በሰጡት መግለጫ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት የፖለቲካ ብቻ ነው ማለታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ግን ከሳምንት በፊት ከትግራይ ክልል ከወጡ ሰዎች ጋር በጽህፈት ቤታቸው ባደረጉት ውይይት ደጋግመው ጌታቸውን አግዙት ሲሉ ተደምጠዋል። ወደ ሌላው ዘገባችን ስናመራ በባሌ ጎባ ከተማ የእስልምና እምነት ተከታዮች ታላቅ ስራ ፈጸሙ።
በባሌ ዞን የጎባ ከተማ ሙስሊም ማህበር ወገኖቻቸው አዲስ ለሚሰራው የጎባ ደብረ መድኃኔዓለም ቤተክርስቲያን በቦታው ላይ በመገኘት ነው ለህንፃ ቤተክርስቲያኑ ማሰሪያ የሚውል ድጋፍ ማድረጋቸውን ከስፍራው የተገኘው መረጃ የሚያመለክተው። ሙስሊሙ ማህበረሰብ ወገኖቹን በመወከል በሀገር ሽማግሌዎቹ ሀጂ ዑመር ገመዳ፣ አባኑሬ ሰደዶ እና ሌሎችም ከግንቦት 26 2016 ዓ ም ለጎባ ደብረ መድኃኔዓለም ማሰሪያ እንዲውልና ለህዝብ ክርስቲያኑም ክብር መስጠት ትልቅ ባህላዊ ስጦታ አበርክተውላቸዋል ከእርጎ ይዘው በመምጣት ጭምር ብሏል መረጃው። ይዘውት የመጡትን ስጦታ ለጨረታ በማቅረብም ብር 240 ሺህ ብር ተሽጦ ለቤተ ክርስቲያኑ ማሰሪያ ገቢ እንዲውል መደረጉም ተገልጧል። የሀገር ሽማግሌዎች የሆኑት ሀጂ ዑመር ገመዳ ምርቃቱን ሲሰጡ ክርስቲያን ወገኖች 8800 ብር ተሸልመው ለቤተክርስቲያኑ ማሰሪያም እንደዚሁ አበርክተውታል። አዲስ የሚሰራውን ቤተክርስቲያን መርዳት ለምትፈልጉ በተቻለ መጠን ልታግዙን ይገባል ሲሉም ከቤተክርስቲያኑ በኩል ተገልጿል። ይሁን እንጂ በአሁኑ ሰዓት የእስልምናና ክርስትና እምነት ተከታዮችን ለማጋጨት የሚደረገው ጥረት ፈጽሞ የማይሳካ መሆኑን ህብረተሰቡ በትክክል እየገለጸ ይገኛል። በተለይም በኦሮሚያ ክልል የሚገኙትን የእምነት ተከታዮችን በአማራ ላይ የኦርቶዶክስ ቤተክርስቲያን ነው በማለት እሳቤ የሚሰጧቸው የተዛቡ መረጃዎች ትክክል አለመሆናቸውና ህዝበ ክርስቲያኑና ሙስሊሙ በጋራና በአንድነት በፍቅር እየኖሩ ያለበት መሆኑን ተገልጿል። በዚሁም መሰረት የባሌ ጎባ እስልምና እምነት ተከታዮች ያሳዩት ትልቅ አስተዋጽኦ እጅግ በርካቶቹን ያስደሰተ መሆኑም ተገልጿል። በተደጋጋሚ ጊዜ እየተገለጹ የሚገኙትን በመንግስት በኩል እገዛና እርዳታ ማድረግ ሲገባቸው፣ ይሁን እንጂ ህብረተሰቡን በማወናበር የሚፈጸሙት የተለያዩ ስህተቶች ተገቢ አለመሆናቸውም ተገልጿል። በዚሁም መሰረት ቤተክርስቲያኒቷ ደስታቸውንም እንዲህ ሲሉ ገልጠዋል። ክቡራን የእስልምና እምነት ተከታዮች አባቶቻችንና ወንድሞቻችን በክብር ሀጂ ዑመር ገመዳ መሪነት የምታያቸው የተከበረ አባቶቻችን ጥንት የነበረውን በአባቶቻችንና በአያቶቻችን ጊዜ የነበረውን አብሮ መኖር፣ አብሮ መብላት፣ አብሮ መጠጣት፣ አብሮ መስራት፣ አብሮ ከመጀመሪያ እስከ መጨረሻ እነሆ ህይወትን መምራት ያን የነበረውን የተባረከ የተቀደሰ መስተጋብር ዛሬም በነ ሀጂ ዑመር ገመዳ በእስልምና ሃይማኖት መሪዎች መሪነት ዛሬ በዚህ ባዛሩ ተገኝተው የእኛን የመድኃኔዓለምን ህንፃ ቤተክርስቲያን አብሮ ለመስራት በባዛሩም ለመሳተፍ ከእናንተ ጋር ነን ወንድሞቻችን አባቶቻችን በማለት በዚሁ በባዛሩ እነሆ ፊት ለፊት ተገኝተዋል። እልል ብላችሁ ተቀበሉልን። ጭብጨባ፣ ምስጋና ሁላችሁም ተነሱ፣ አባቶቻችን ለማክበር ወንድሞቻችን ለማክበር። ከፍተኛ ደስታ የተሰማት ቤተክርስቲያኒቷ አባቶቹ እያደረጉ ያሉትን ነገር እጅግ አወድሰዋል። ህዝበ ክርስቲያኑም በዚህ ከፍተኛ ደስታ የተሰማው መሆኑን ገልጿል። የእምነቱ ተከታይም ተወካው እንዲህ ሲሉ ተናግረዋል። ነው ታውቃላችሁ፣ ይሄ ትንሽ ያመኛል። በእናንተ ጸሎት እድሜ ለጎባ ህዝብ ወርቅ ይዝንብባትና የጎባ ህዝብ ያደረገልኝ ውለታ ህይወቴን በሙሉ ጎባ ህዝብ ክርስቲያን ሙስሊም ሳይል የትኛውም ሃይማኖት ሳይለይ ብዙ ነገር የታየበት ብዙ ፈታኝ ነገር የታየበትና እውነቱም የጠራበት ህመም ነበር። እንኳንም አመመኝ፣ እንኳንም ማረኝ። በእናንተ ጸሎት ህዋት ይቅርታ ጠየቀ። ህወሓት ከጦርነቱ ቀደም ብሎ በ2016 ዓ ም ከብሔራዊ ምርጫ ቦርድ እውቅና ውጭ ያካሄደውን ህገወጥ ምርጫ ስህተት መሆኑን በማመን ለብሔራዊ ምርጫ ቦርድ ይቅርታ ደብዳቤ መጻፉን የውስጥ ምንጮች ጠቆሙ። ህወሓት በምርጫ ቦርድ የፓርቲውን ህጋዊ ሰውነት ተነስቶ እንደነበረ ይታወቃል። ባለፉት ሳምንታት ህወሓት ወደ ህጋዊ ፓርቲ ሊመለስ የሚችልበት ህግ በመጽደቁና ፈቃድም በማግኘታቸው በህዝብ ተወካዮች ምክር ቤት በዚህ ውሳኔ ህወሓት ደስተኛ መሆኑን መግለጹ አይዘነጋም። አሁን ህወሓት ህጋዊ ፓርቲ ሆኖ ብሔራዊ ምርጫ ቦርድ ለመመገብ መደላደል ስለተፈጠረ ከዚህ ቀደም በ2013 በትግራይ ያካሄደውን ህገወጥ ምርጫ ድርጅቱ በወቅቱ ያካሄደው ምርጫ ስህተት መሆኑን በማመኑ ሰሞኑን ለብሔራዊ ምርጫ ቦርድ ይቅርታ ደብዳቤ እንዳስገባ ነው ምንጮቹ እየጠቁሙ የሚገኙት።
ያለ ፍርድ ቤት እዛዝ የመገናኛ ዘዴዎችን መጥለፍ ሽብርተኞችን በገንዘብ የመርዳት ወንጀል ለመመርመር የሚያስችለው ረቂቅ ለፓርላማ መቅረቡ ታወቀ። በወንጀል የተገኘ ንብረትን ጋይ ከማስመሰል ወይም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘ ያለ ፍርድ ቤት ትዕዛዝ መገናኛና ደብዳቤዎችን በመጥለፍ ለመርማሪዎች ፈቃድ የማይሰጥ ረቂቅ አዋጅ ለተወካዮች ምክር ቤት ነው የቀረበው። አዲሱን ረቂቅ የስራ ላይ ያለውን በወንጀል የተገኘን ንብረትና ህጋዊ በማስመሰል እና ሽብርተኞችን በገንዘብ ለመርዳት የሚደረግ ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር እንደሆነም ታውቋል። ለህዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚከተለውን የአቃቤ ህግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና ደብዳቤ ልውውጦችን መጥለፍ ይችላልም ተብለዋል። በባንክ ሂሳቦች እና በሌሎችም ተመሳሳይ ሂሳቦች ላይ ክትትል ማድረግ፣ የኮምፒውተር ስርዓቶችን መረቦችንና ሰርቨሮችን መለየትም በተመሳሳይ ሌሎችንም የምርመራ ዘዴዎች ናቸውም ተብሏል። ከዚህ በተጨማሪም በሽፍን ስር የሚደረግ ምርመራንም ወይም አንደር ከቨሬጅ ኦፕሬሽን በተመሳሳይ በአዋጆች የተጠቀሰ የምርመራ ዘዴ እንደሆነም ተገልጿል። በአንዳንድ ወገኖች ዘንድ በአሁኑ ሰዓት ያለውን የፍትህ እጦትና በተለይም ደግሞ የፍርድ ቤቶችን የመወሰን አቅም ከጊዜ ወደ ጊዜ እየሻረ እና እየሸረሸረ የሚገኙ አዋጆችን እያጸደቀ የሚገኘው ፓርላማው እጅግ ስህተት ውስጥ እንዳለም ተገልጿል። መደረግ የማይገባቸውን ጉዳዮች በተደጋጋሚ ጊዜ በፓርላማው እየወጡ ያሉት ነገሮች እጅግ አሳዛኝም እንደሆኑ ነው እየተገለጸ የሚገኘው። ፓርላማው የሚሰጣቸው ውሳኔዎች በተለይም በሃይማኖታዊ ተቋሞች ላይ ጭምር ሳይቀር እየሰጠ ያለው ውሳኔ አሳዛኝ አድርጎታል። በተደጋጋሚ ጊዜ የሚገኙትን የህግ የበላይነትን የመጠበቅ ጉዳይ ተግባራዊ እንዳይደረግ የሚወሰኑት እርምጃዎች እጅግ አሳዝኗቸዋል። በተለይም የህግ ባለሙያዎች ነፃነትና መብታቸውን ተጠቅመው የፍርድ ቤት ውሳኔዎችን በህጉ መሰረት ለመስጠት ያላቸው አቅም ውስን እየሆነ የመጣበት ሁኔታም ተስተውሏል። አሁን ወደ ጋምቤላ እናመራለን። በጋምቤላ ከተማ ታጣቂዎች ጥቃት 9 ሰዎች መቁሰላቸውን የተገለጸው በከተማውም ከፍተኛ ጉዳት መድረሱም ተገልጿል። በጋምቤላ ከተማ ባለፈው ሳምንታት አርብ ታጣቂዎች ናቸው በአንደኛ የመዝናኛ ክበብ ውስጥ በከፈቱት ተኩስ 9 ሰዎች መቁሰላቸውን የአካባቢው ነዋሪዎች የገለጹት። የጋምቤላ ከተማ የመጀመሪያ ደረጃ ሆስፒታል የጥቃቱ ሰለባ የሆኑ ሰዎችን ተቀብሎ እያከመ መሆኑና ከመካከለኛ ከባድ ጉዳት የደረሰባትን አንድ ሰው ለተሻለ ሕክምና ወደ አዲስ አበባ መላኩም እንደዚሁ ተገልጿል። የክልሉ መንግስት የሰላም ጸጥታ ቢሮ ደግሞ በ9 ሰዎች መቁሰላቸውን አረጋግጦ ጥቃቱ ፈጻሚዎች ግን እስካሁን አልተያዙም ነው ያለው። በተደጋጋሚ ጊዜያቶች በጋምቤላ ክልል እየተደረገ ያለው ግድያ በተለይም በሱዳኖችና በሌሎችም አካላቶች እጅግ የከፋ እየሆነ ነው የተገለጸው። መከላከያ በስፍራው ቢቀመጥም ግን እያደረገ ያለው አንዳችም እገዛ ለመኖሩ እጅግ አሳስቦናል ይላሉ በአካባቢው የሚኖሩትን ነዋሪዎች። አሁን ጋምቤላን ማን እንደሚያስተዳድራትም ግራ ገብቶናል ሲሉም ገልጠዋል። አሁን ወደ ውጭ ዜናዎቻችን እናመራለን። እስራኤል በእስራኤልና በኢራን እንደሚደገፍ የሚነገርለት የሊባኖሱ ታጣቂ ቡድን ሂዝቦላ ከፍተኛ የጦር አዛዥ መግደሏን አሳወቀች። እስራኤል ትላንትና ምሽት በደቡብ ሊባኖስ በፈጸመችው የአየር ጥቃት ነው በደቡብ ሊባኖስ የሰፈረውን የታጣቂ ቡድን አልናስር ብርጌድ አዛዥ የነበረውን ታሊብ አብዳን መግደሏን ያሳወቀችው። በጥቃቱ ከታሊባን በተጨማሪ ሌሎች 3 የሂዝቦላ ተዋጊዎችም መገደላቸውን አክላ ገልጣለች። እስራኤል የእስራኤል ጦር በደቡብ ሊባኖስ በምትገኘው የጃውያ ከተማ በድሮን ታግዞ በአንድ ቤት ላይም ያነጣጠረ ጥቃት መፈጸሙም ተረጋግጧል። ሂዝቦላን በርካታ ሮኬቶችን ወደ ሰማይ እስራኤል ማስወንጨፏንም እንደዚሁ አክሎ ገልጧል። የእስራኤል ጦር ከተወነጨፈባቸው ሬኬቶች ውስጥ የተወሰኑትን በአየር መከላከያ ስርዓቱን ማክሸፏ ሲገልጽ የተወሰኑትን ግን በሌሎች አካባቢዎች ሳያርፉ እንዳልቀረ ነው ምንጮቹ የሚገልጹት። ምንም እንኳን የደረሰ ጉዳት ባይገለጽም ይሁን እንጂ የጦር አዛዡ የቀብር ስነ ስርዓት ላይ የደቡብ ቤይሩት በሚገኘው የታጣቂ ቡድን ጠንካራ ይዞታ እንደሚፈጸም ነው ቡድኑ ባወጣው መግለጫ የገለጠው። በሌላም በኩል ያለው ዘገባ ኢትዮጵያን በተመለከተ በሶማሌ የባህር ጠረፍ 260 በላይ ስደተኞች አሰራ ወደ የመን ስትጓዝ የነበረችው ጀልባ ሰጥማ 50 ያህል ሰዎች መሞታቸው ዓለም አቀፉ የፍልሰተኞች ተቋም ትላንት
ማክሰኞ መግለጡ አይዘነጋም። ከማቾቹ በስድስቱ ህፃናቶች መሆናቸውም ታውቋል። የማቾቹ ቁጥር በእጅጉ ሊያሸቅብ እንደሚችል ይጠበቃል ነው የተባለው። ባለፈው ቅዳሜ ምሽት ሶማሌ የተነሳችው ጀልባ በየመን መዳረሻ ባህር ሰርጥ የመስመጡ አደጋ የደረሰባት ከትላንትና በስቲያ ሰኞ ዕለት እንደነበርና በጀልባውም ላይ ከተሳፈሩት ውስጥ 146 ኢትዮጵያንና 115 ሶማሊያን መሆናቸው ነው የተገለጸው። እጅግ የሚያሳዝነው ከፍ በትላንትናው ዘገባችን እንደቀረብ ነው 38 ኢትዮጵያኖች መሆናቸው የተገለጸ ቢሆን አሁን ግን ቁጥራቸው ከፍተኛ መሆኑ ተገልጿል። በአብዛኛው በዚህ ውሃ ውስጥ ወይም ደግሞ የሰመጡት ኢትዮጵያንና ሶማሊያኖች መሆናቸው ነው አሁን መረጃው እየወጣ የሚገኘው። ከኢትዮጵያና ከሶማሊያ መነሻውን ያደረጉ በርካታ ስደተኞች በመካከለኛው ምስራቅ የተሻለ ህይወት ፍለጋ ነው ወደ መካከለኛው ምስራቅ ሲያቀኑ፣ በተመሳሳይ መስመር በየጊዜው በርካቶቹ ህይወታቸው ማጣታቸው በተደጋጋሚ ሲዘገብም ቆይተዋል። እጅግ አሳዛኝም ብለውታል። ይህንን አሟሟት ዓለም አቀፉ ፍልሰተኞች ተቋም አይኦኤም እንዳስታወቀው ባለፈው የጎርጎሪያን አቆጣጠር በ2023 መቶ ሺህ ያህል ፍልሰተኞች የሞቱበት መስመሩ ተሻግረው የመን መድረሳቸውን ጠቁሟል። የባህር ላይ ሞቱን አልፈው የመን የደረሱትም ቢሆኑ ከናፈቁት የተሻለ ህይወት ይልቅ ሞትና መከራ እንደሚቀበላቸው ነው ስደተኞቹ የተናገሩት። እጅግ ያሳዝናል። በተለይም በኢትዮጵያ መንግስት እስካሁን ድረስ የሚወሰዱ ምንም አይነት እርምጃዎች ባለመኖሩና የስደተኞቹን ፍልሰት ለመቀነስ የሚደረገው ጥረት እጅግ አናሳ በመሆኑ ዛሬም ጭምር በርካቶቹ የሞት ዕጣ ፈንታ እየገጠማቸው ነው የሚገኘው ተብለዋል። በመጨረሻም የኮሌስትሮል መድኃኒት የሰሩት ተመራማሪ ህይወታቸው ማለፉ ታወቀ። ፔንሲሊን ለተሰኘው መድኃኒት መገኘት መነሻ የሆኑት ጃፓናዊ ተመራማሪ በዘጠና ዓመታቸው ነው ህይወታቸው ያለፈው። ተመራማሪው በህክምና ዘርፉ ላበረከቱት አስተዋጽኦ በተለይም ብዙዎቹ የኖቤል ሽልማት እንዲሰጣቸው የፈለጉ ቢሆንም ግን ይህ ሳይፈጸም በመቅረቱ አሁን ህይወታቸው ማለፉ እጅግ ብዙዎችን አሳዝነዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በአቅም አቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ፣ በሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ።